سلام تناستلين انت من ناشرانا شوي انكو عندنا متاتشو زاري ما نترو يود كبينو شي ودسراو النهيد يالكالت اكبي سناي اندز يونيتش منم سايكال سنايو بصوست نگروش نيالوت عندنا كبات حالو يو كبي بلان من دارو كباتو عالة ولتن يارغمو يوتت اكال اندامو هونو متن ወተቱስት የማይሟሙ የወተት አካሎች አብሮ ከቅቤው ጋር አሉ። እንደገና ደግሞ ሶስተኛ ውሃም አለው እርጥበት አለውና ቅቤውን በመናነጥረበት ጊዜ ቅቤውን ከመቀመማችን ባሻገር ምንድነው እናረጋው አንደኛ ውሃውን እናተነዋለን ሁለተኛ ደግሞ ይሄ ነጭ የማይሟሟ የቅቤ ወይም ደግሞ የወተት አካሉን ከቅቤው ከዋናው ከቅባቱ ጋር እንዲለያይልን እናረጋለንና ሶስት ነገሮች ነው እናረጋው ማለት ነው ቅቤ ስናነጥር ያው እንደምናቀው ቅቤ አነጣጠር ከቤት ቤት ከአካባቢ አካባቢ እንደ ባህላችንም ይለያያል እኔ ዛሬ ማነጥረው ያው ያካባቢ ያሉትን ቅመማ ቅመሞች ተጠቅሜ ነው እና እንደዚህ ያው እንዲ ነው የሚነጠረው ለማለት ሳይሆን እኔ ማነጥረውን እንዴት እንደማነጥር ባለኝ ቅመሞች ላካፍላችሁ ብዬ ነው ለአራት ፓውንድ ቅቤ ይመጥናል ብዬ ያዘጋጀኋቸው ግብአቶች እንደሚከተለው ናቸው ሁለት ኩባያ ኮሰረት 6 የሾርባ ማንኪያ ወይም 1/3 ኩባያ ታምሶ የተፈጨ ኮረሪማ 1/8 የሻይ ማንኪያ እርድ 3 የሾርባ ማንኪያ ደረቅ በሶብላ 1/3 የሻይ ማንኪያ ታምሶ የተፈጨ አብሽ ሩብ ጣት ዝንጅብል 4 ፍሬ ነጭ ሽንኩርት ጫፍለቅ የተደረገ ሩብ ኩባያ ቀይ ሽንኩርት በትልልቁ ሰንጠቅ ተደርጎ የተከተፈና አንድ የሻይ ማንኪያ ነጭ አዝሙድ ናቸው ነጭ አዝሙድን እኔ አላምሰውም አልፈጨውም እንዲሁ ነው በተንም አረጋው ቃናው ጠንካራ ስለሆነ ብዬ ስለማስብ እናንተ እንደፈለጋችሁ አርጋችሁ መጠቀም ትችላላችሁ በመጀመሪያ አብሽንና ኮረሪማውን አመሳመስ በለስለስ ባለ እሳት አመሳመስ አርጌ ፈጫቸዋለሁ አጥይ የሚነጠረውን ቅቤ ከአዘጋጃቸው ግብአት ቅመሞች ጋር አንድ ላይ ለውሼ አሳድረዋለሁ አትሊስት ለአንድ ቀን እና ያም ለምንድነው ያው የቅቤው የቅመሞቹን ቃና ይዞ ሲነጠር ቆንጆ ጣዕም እንዲኖረው ነው ምንም ችግር የለውም ወዲያውኑ ብናነጥረው ምንም ችግር አያመጣም ያው ትንሽ አብሮ ከቅመሞቹ ጋር ሲቆይ ጣዕሙ ይጎለብታል በማለት ነው ቅቤውን በለወስኩት በማግስቱ ላነጥረው እየተዘጋጀው ሆይ ነው እኔ የምጠቀመው የኤሌክትሪክ ምድጃ ነው እና ያው ቅቤው ሲነጠር እንዳያር ለስለስ ባለ እሳት ነው መነጠር ያለበት ያው የኔ ምድጃ ከፍተኛ እሳቱ 10 ነው መካከለኛው ደግሞ 5 ነው እኔ ማነጥረው ቅቤውን ከመጀመሪያ እስከ መጨረሻ 3 ላይ አርጌ ነው ማነጥረውና 3 በጣም ዝቅተኛ ለስለስ ያለ እሳት ነው ማለት ነው እና ለኔ እንደዛ ነው መጠቀመው ሁሉ ጊዜ እንደምታዩት ቅቤው ቀስ ብሎ እየቀለጠ ነው ቅቤያችን ቀልጦ መጋል ሲጀምር እንደምታዩት ከላይ አረፋ ይተፋል እና ይሄ አረፋ ምንድነው የያዘው አንደኛ ቀድም ያልኩትኝ የወተት ክፍል የማይሟሟው ነጩ ሁለተኛ ደግሞ እርጥበቱ ነውና እርጥበቱ ወይም ውሃው እስኪተን ድረስ እንደገና ደግሞ ይሄ አረፋውም በደንብ ተመጥጦ እስኪጠፋ ድረስ ቅቤያችንን ቀስ ብለን እናንተከተከዋለን ማለት ነው አሁን እርዱን ጨምራለሁ ያው እርዱን ለውሼ ከቅቤው ጋር ያላሳደርኩት እርዱን ለቃና ስለማንጠቀመው ነው ካሁን በኋላ ያቀረን ያው ቅቤያችን አረፋውን መጥጦ እስኪጨርስና ውሃው ተነው እስኪያልቅ አልፎ አልፎ እያማሰልን እንዳያርብን ቼክ እያረግን መጠበቅ ነው ማለት ነው ካንድ ከ30 ደቂቃ በኋላ ያው ቅቤው እንደምታዩት ቀድም የነበረው አረፋ እላው ላይ የለም መጥቷል እንደገና ደግሞ ሽንኩርቱና ነጭ ሽንኩርቱ እንደምታያቸው ከላይ ተንሳፈዋል ሽንኩርታችን ተለቅ ተለቅ ሰንጠቅ ሰንጠቅ አርገን ከቅቤው ጋር ከከተት ነው ለምን ይረዳናል ልክ ሽንኩርቱ ውስጡ ያለውን ውሃ ጨርሶ በቃ እንደመጠበስ ሲጀምር ወደ ላይ ይንሳፈፋል
ሽንኩርቱ ውስጥ ያለውን ውሃ ጨረሰ ማለት ቅቤያችንን በጣም ግሏል ማለት ነውና እንዳርብን ምልክት ይሆነናል ማለት ነው ሽንኩርቱ ያነጠርነውን ቅቤያችንን እና ቀዘቀዘውና እናጠለዋለን ማለት ነው ያው አጥልለን ንጹህን ቅቤ ለብቻ ማንፈልገውን ክፍል ደግሞ እናስወግዳለን ማለት ነው ያው ቅቤያችንን ስናስቀምጥ ደረቅ ንጹህ ህቃ ውስጥ ነው ማስቀመጥ ያለብን በተረፈ በቃ የዛሬው ቅቤ አንጣጠር በዚሁ ጨርሰናል ማለት ነው በተቻለ መጠን እንግዲህ አስተያየትም ኮሜንትም ካለ እባካችሁ ላኩልኝ ከቻላችሁም ሰብስክራይብ አድርጉ ሼር አድርጉ በጣም አመሰግናለሁ ስለ ጊዜያችሁ በያላችሁበት መልካም ቀን መልካም ምሽት መልካም ውሎ መልካም አዳር ሰላም ሁኑልኝ እሺ ቻው